ሰላም ሰላም ወድና የተከበራችሁ የቻናሌ ተከታታዮች እንዲናችሁ ሁሉ ሰላም ሁሉ መልካም እኔ ያለው እግዚአብሔር ይመስገን ነው። በዛሬ ቪዲዮ የምናየው እንዴት አርገን በኦንላይን የሚሰራ በኢትዮጵያ ማለት ነው በኢትዮጵያ እንዴት አርገን በኦንላይን ብር መስራት እንደምንችል ማሳያችሁ በጣም ደስ የሚል ዜና ነው የዛሬው ቪዲዮ ማለት ነው። ምክንያቱም ከዩቲዩብ ውጪ ልክ እንደ ዩቲዩብን የሚመስል ነገር ግን ከዩቲዩብ ትንሽ ለየት የሚል የኦንላይን ስራ ነው ማሳያችሁ ቪዲዮ አፕሎድ እናረጋለን ልክ እንደ ዩቲዩብ ማለት ነው። ያም የሚከፍለናል ማለት ነው። ለምሳሌ ዩቲዩብ አሁን 4000 ሰዓትና 1000 ተከታይ ሲኖረን ነው ብር ፔመንት ሊጀምርልን። ነገር ግን አሁን በማሳያችሁ ዌብሳይት ማለት ነው ምንም 1000 ሰብስክራይብ አያስፈልግም እንዲሁም ደግሞ 4000 ሰዓትም አያስፈልገንም ማለት ነው። ቀጥታ ፔመንት የሚከፍለን ነው ማሳያችሁ ልክ እንደ ዩቲዩብ $100ና ከ$100 በላይ ከሰራን ብሩን የሚልክልን ይሆናል ማለት ነው። እንደምትወዱ ተስፋ አለኝ። ፕሊስ ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ ካላችሁ የቻናሉን ሰብስክራይብ ነው እንስም ደግሞ ባስሌ ነው። በቻናል ላይ የተለያዩ የኦንላይን ስራዎች እንዲሁም ዩቲዩብ ሰብስክራይብ እና ወጭ ታማችሁን ተሳደጉበት የአኒሜሽን ፊልም ሁሉ አሰራር በቻናል ላይ የተለያዩ ቪዲዮ ሰርቻለሁ ማለት ነው። እኚህ ሁሉ ለማግኘት ከፈለጋችሁ ፍለፊት ፕሌሊስት አለ። ፕሌሊስት የሚለውን አንድ ክሊክ አታረጉና ከዛም በኋላ እዚህ ላይ ያሉትን በየዘርፍ አድርጌ አስቀምጫለሁ ወይም ደግሞ ከዚህ ቪዲዮ ስር የፕሌሊስት ሊንኮች አሉ እነሱን ገብታችሁ ማየት ትችላላችሁ። ፕሊስ ሰብስክራይብ ማድረጋችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ ከጎን ያለችዋንም የደወል ምልክት ነክታችሁ ኦል ብታደርጉ በአንድ ቀንና በሁለት ቀን ልዩነት የሚሰራችሁ ቪዲዮዎች ታገኛላችሁ ማለት ነው። አሁን እሺ ምንድን ነው ዌብሳይቱ ከዩቱብ ጋር በጣም የሚመሳሰል ነገር አለው። ነገር ግን ዲፍረንስ አላቸው። እዛ ላይ በቀን እንደፈለጋችሁት ያህል ቪዲዮ አትለቁም። በቀን አንድ ወይ ሁለት ቪዲዮ ቢያስለቀቃችሁ ነው ፐብሊክ የሚሆንላችሁ ለሁሉም ሰው እይታ የሚደርሰው ማለት ነው። ነገር ግን በጣም ደስ የሚለው ነገር በዩቱብ በአንድ ሺህ ተመልካች ማለት ነው ባይ ዲፎልት የሚቀመጠው $1 ነው። ነገር ግን በዚህኛው ዌብሳይት የምታገኙት ስንት ነው ማለት ነው ከ$2 ጀምሮ ብር መስራት ትችላላችሁ ማለት ነው። በጣም ደስ የሚልና የኦንላይን ስራ ምርጥ ትርፋም የሚያደርጋችሁ ነው። ምክንያቱም በኢትዮጵያ ብዙ ሰዎች በዩቱብ ብር ያገኛሉ ያሉ ቻናል ከፍተው ብር እያገኙ ነው። ይህኛው ደግሞ ብዙ ሰዎች አያውቁትም። እንግዲህ እናንተ የቻናል የተከታታዮች ከሆናችሁ እንደነዚህ አሪፍ አሪፍ የሆኑ ብር ማግኛ ዘዴዎችን ነው እንግዲህ በቻናል ላይ እየለቀቁ ያሉት። እናንተም ደግሞ ሼር እያደረጋችሁ አበረታቱኝ። እንዲሁ ላይክ ኮሜንት እያደረጋችሁ ሰብስክራይብ ያላደረጋችሁ ደግሞ ሁሉ ቪዲዮ የምታዩ ሰብስክራይብ ሳታደርጉ ከሆነ ሰብስክራይብ እያደረጋችሁ ማየታችሁን ቀጥሉ ማለት ነው። ኦኬ ምንድን ነው ዴይሊ ሞሽን ይባላል። ብዙዎቻችሁ ሜይ ቢ ልታውቁት ትችላላችሁ። ይሄ ዌብሳይት ጀስት ፊልም ምናምን የተለያዩ ሙዚቃዎችን ከዚህ ከዴይሊ ሞሽን ከሚባለው ዌብሳይት ታዩ ይሆናል። ነገር ግን በዴይሊ ሞሽን ማለት ነው ብር መስራት ትችላላችሁ ማለት ነው። ለምሳሌ በዩቱብ ፊልም እንደምታዩ በዩቱብ ደግሞ ብር እንደሚገኘው በዴይሊ ሞሽን ደግሞ ፊልሞችን የተለያዩ ነገሮችን በዴይሊ ሞሽን ታገኛላችሁ። እንዲሁም ደግሞ በዴይሊ ሞሽን በሚባለው ዌብሳይት ብር ማግኘት ትችላላችሁ ማለት ነው። እንግዲህ በዩቱብ የምትለቋቸውን ቪዲዮዎች በዴይሊ ሞሽንም መልቀቅ ትችላላችሁ ማለት ነው። እዛ ላይ የምትለቁትን ዩቱብ ላይ ዴይሊ ሞሽን ላይ በመልቀቅ ብር መስራት ትችላላችሁ ማለት ነው። በአንድ ድንጋይ ሁለት ወፍ እንደማለት ነው። ሶ ምን እናደርጋለን? እዚህ ጋር ፊት ለፊት እንደምታዩት ዴይሊ ሞሽን የሚለውን አንድ ክሊክ እናደርጋለን። ወይም ደግሞ እዚህ ዌብሳይት ላይ ከመግባታችሁ በፊት ወደ ታች ዝቅ ብላችሁ ሰዎች ስለዚህ ዴይሊ ሞሽን የሚጠይቋቸው ነገሮች ማንበብ ትችላላችሁ። ከፍታችሁ ዴይሊ ሞሽን ህጋዊ ነው ወይ፣ ሴፍ ነው ወይ፣ ፍሪ ነው ወይ ምናምን የሚሉት ነገሮች ገብታችሁ ማንበብ ትችላላችሁ። ትክክለኛ የሆነ የኦንላይን ስራ ስለሆነ እኔ 100% ስለምተማመንበት ነው። ሶ ምን እናደርጋለን? እዚህ ጋር ፊት ለፊት ያለውን አንድ ክሊክ እናደርጋለን። እሺ ተመልካቾች እንግዲህ እንደምታዩት ዴይሊ ሞሽን ላይ ገብተናል ማለት ነው። ልክ ዩቱብ ላይ ስገቡ ቪዲዮዎችን እንደምታዩት በጣም ተመሳሳይ ነገር አለው ከዩቱብ ጋር። ልክ ይህም እንደዛው የተለያዩ ቪዲዮዎች አሉ ማለት ነው። እዚህ ላይ የሚለቀቁ ብዙ አይነት ቪዲዮዎች አሉ። እኛም ደግሞ እንግዲህ ቪዲዮ እንለቃለን ማለት ነው። ሰው ምን እናደርጋለን? እዚህ ጋር ጥግ ላይ እንሄድና እዚህ ጋር እኔ ከዚህ በፊት ሳይን ኢን አድርጌ አካውንት ስለከፈትኩ ነው። አሁን እኔ ለእናንተ ለማሳየት ስለሆነ ሳይን አውት ልውና ከዛ በአዲስ አካውንት ከፍተን ከዛ በኋላ እንዴት ሳይኒን እንደሚደረግ አሳያችኋለሁ ማለት ነው። እሺ አሁን ከፍቷል ማለት ነው። አሁን ቀጥታ ጥግ ላይ እንሄድና ሳይን አፕ የምትላለች ሳይን አፕ የምትለዋን አንድ ክሊክ እናደርጋለን። ከዛን ሳይን አፕ ስናደርግ እንደዚህ የሳይን አፕ ኦፕሽኖችን ያመጣልና ማለት ነው። ከዛ እዚህ ጋር ኢሜይላችሁን አስገቡ ይለናል። ኢሜይሌን አስገባሁኝ። ፓስወርድ ፍጠሩለት አለ። ጠንካራ ያለ ፓስወርድ ብትፈጥሩለት የተመረጠ ነው። እነዚህ ካፒታል ሌተሮች፣ ስሞል ሌተሮች፣ የአት ምልክቶች፣ የመንሰላል ምልክቶችን እየተጠቀማችሁ ፓስወርድ ብትከፍቱለት የተሻለ ነው። ከዛ እዚህ ጋር በርዝዴ ይላል ማለት ነው። እኔ ለኤግዛምፕል ስለሆነ ለእናንተ ለኤግዛምፕል ነው እዚህ ጋር የምሞላቸው። ጀንደር ይላል፣ ሜል እንለዋለን። ያው እንግዲህ የኔ ማለት ነው። ከዛ እዚህ ጋር አምናት የረቦት ትሉታላችሁ። ባይ ዘ ወይ እዚህ ጋር በኢሜይል ብቻ አይደለም መክፈት የምችሉት፣ በፌስቡካችሁም ሳይን አፕ ማለት ትችላላችሁ። ከፈለጋችሁ በፌስቡክ ከፈለጋችሁ አውቶማቲካሊ ሳይኒን የሆነ ጂሜል አካውንት ሞባይላችሁ ላይ ካለ ሪዳይሬክት አድርጎ ይከፍትላችኋል። እኔ ቀጥታ ኢሜይል እናስገብቻለሁ ማለት ነው። ከዛም በኋላ እዚህ ጋር አምናት የሮቦት የምትለዋን አንዴ ክሊክ እናደርጋለን።
ከዛም በኋላ ከስር ደግሞ አግሪመንት እንፈጽማለን ከዛ ሳይን አፕ። እሺ ተመልካቾች እንግዲህ በኢሜይሌ ኮድ ቬሪፊኬሽን ኮድ ታልኩልኛል ማለት ነው። አሁን ከዛ ወደ ኢሜይል ይገባለሁ። ከዛ እዚች ጋር የሪፍሬሽ ምልክታለች። ሪፍሬሽዋን አንድ ክሊክ ስናረገው ያው እዚህ ጋር ቬሪፊኬሽን ኮዱን ይገባልናል ማለት ነው። ያው ይሄ ነው ኮዱ ከዛ ኔን ኮፒ ከዛ እዚህ ጋር ራይት ክሊክ ፔስት ቬሪፋይ ኢሜል እንለዋለን። ከዛም በኋላ ኮንቲኒው። እሺ ተመልካቾች እንግዲህ እንደምታዩት ዌብሳይቱ ተከፍቷል ማለት ነው። ሳይን ኢን አድርጌያለሁ። እንግዲህ ቪዲዮ ክፍል 1 ይሆናል ማለት ነው። ምክንያቱም ከዚህ በኋላ ደግሞ ቪዲዮን ስለሚረዝም ማለት ነው ቪዲዮ ረጅም ሊሆን ስለሚችል ሴቲንግ እንዴት እንደምናስተካክል ብር እንዴት መቀበል እንደምችል የተለያዩ ነገሮችን ላሳያችሁ ከሞከርኩኝ በጣም ቪዲዮ ስለሚረዝም ፓርት 2 ወይም ደግሞ ክፍል 2 ደግሞ በቀጣይ ቪዲዮ በነጋታው ቪዲዮን እለቀላችኋለሁ ማለት ነው። ፕሊስ ሁላችሁም ሰብስክራይብ ማድረጋችሁን አትርሱ ማለት ነው። እንዲሁም ሐሳብና አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። የምትፈልጉት አይነት በኦንላይን ብር የሚሰራ እንዲሁም ደግሞ በዩቲዩብ ዙሪያ ሐሳብ ጥያቄ ካላችሁ ኮሜንት ስር ልታስቀምጡልኝ ትችላላችሁ ማለት ነው። እኔ አብራችሁ የነበርኩኝ ባስሌኔ ቻናሉ ባሳፕቲው ነው። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ። ቻው።